ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የቀረብኩት እጅግ በጣም ለምንወዳትና ለምንናፍቃት ለረጅም ዓመት ከሚዲያ ላይ ለጠፋችሁ ለአርቲስት እጅጋየሁ ሽባባ ከተወልደ በየነ የተጻፈ አንድ አሪፍ ጽሑፍ ይዤላችሁ ቀርቤያለሁ። አብራችሁኝ እንደምትቆይታ እንደምታደርጉ ተስፋ አደርጋለሁ። እነሆ ትንቢተኛዋ የኔ ዘመን ባለቅኔ ጂጂ። የብሔር ፖለቲካ የተጋመደ አንድነታችንን የሚበትን ክፉ ደዌ መሆኑን ቀድማ በመረዳት ከ23 ዓመት በፊት በሁለተኛ የሙዚቃ አልበሟ እንዲህ አሳስባ ነበረ። ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት ወዴት ዘመም ዘመም፣ ሀገርም አለችኝ ሀገር የኔ ህመም፣ ውሉ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። አባይን በተመለከተ በርካታ ሰዎች የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ አባይም ቢሞላ መሻገሪያው ሌላ፣ አባይ ጉደል ብለው አለም በተህሳስ፣ የአባይ ዳር ጉማሬ ወጥቶ አደረ ዛሬ እየተባለ በሚዘፈንበት ሀገር ብነካ ተነኩ አንቀጠቀጣቸው፣ መሆንህን ሳላውቅ ስጋና ደማቸው፣ አንተ ወራጅ ውሃ ቢጠሩህ አሰማ፣ ምን አስቀምጠሃል ከግብጾች ከተማ። አባይ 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 ወንዛ ወንዙ ብዙ ነው መዘዙ በሚል አባይን ከተለመደው መዝፈኛነትና መቀጣጠሪያነት አውጥታ ውበቱንና የዓለማችን ቀጣይ ስጋት የውሃ ፖለቲካ መሆኑን ከሁለት አስርተ ዓመታት በፊት ተንብያለች። ፍቅርን በተመለከተ እንዲህ ከሆነማ የፍቅር ነገር ከሐውልት ከድንጋይ ከእንጨት ልፈጠር። ስለ ፈጣሪ ፍቅር ዘር እንደሌለው ፍቅር ቀለም እንደሌለው ፈጣሪዋን ምሳሌ አድርጋ እንዲህ ብላለች። እግዚአብሔር ነጭ ነው ጥቁር ነው አትበሉ፣ ሁሉን የፈጠረ እሱ ነው ባምሳሉ። በመልክ ይመስለናል እኔንም አንተንም፣ የአንድ አባት ልጆች ነን እህትና ወንድም። ፈጣሪዋን ለምን እንደምታምን በሚገድል በሚያድን በእግዚአብሔር አምናለሁ፣ በሚፈርድ በሚምር በእግዚአብሔር አምናለሁ፣ በሰላም በምክር በእግዚአብሔር አምናለሁ፣ በደስታ በፍቅር በእግዚአብሔር አምናለሁ፣ ለስሙ ለክብሩ ቆሜ ዘምራለሁ። አሜን። እንዲህ ቀድማ ማሰብ የሚችል ጥበበኛ አእምሮ ዘግይቶም ቢሆን ያልተረዱ ብዙ አሉና ፈጣሪ ሆይ በጥበብ ታደጋቸው። ጂጂ ሁሌም ሰላም ጤና ባለሽበት እንዲገጥምሽ ምኞቴ ነው። ለእኔ ዘመን ባለቅኔ እጅጋየሁ ሽባባ ከተወልደ በየነ። እንግዲህ እንዳዳመጣችሁት ተስፋ አደርጋለሁ። እጅግ በጣም በነገራችን ላይ ትላንትና በሶሻል ሚዲያ ከጂጂ ፎቶ ከእህቷ ከማህሌት ጋር በሶሻል ሚዲያ ላይ ተለጥፎ ነበር። ነገር ግን በርካታ ሰዎች፣ በርካታ ጋዜጠኞች፣ በርካታ ታዳሚዎች፣ አድናቂዎቿ ወደ ጂጂ ቤተሰብ ስልክ በመደወል ጂጂ ኢትዮጵያ ገብታለች እያሉ ጥያቄ እያቀረቡ ይገኛሉ። የእውነት ለመናገር በርካቶቻችን ድፍን የኢትዮጵያ ሕዝብ ማለት ይቻላል ለጂጂ አድናቆትና ፍቅር እንዲሁም ናፍቆት እንዳለው ሁላችንም እናውቃለን። በዚህ አጋጣሚ ጂጂ ወደ ኢትዮጵያ ገብታለች እየተባለ የሚናፈሰው ወሬ ውሸት ነው። እዛው ያለ
በነበረችበት ሀገር አሜሪካን ሀገር ከህቷ ጋር የተነሳችው እህቷ በሶሻል ሚዲያ ላይ ለቀው ተገኝቷል ማለት ነው። በነገራችን ላይ አንዳንድ ሰዎች ደግሞ በዚህ አጋጣሚ መናገር መንፈልገው ጂጂ አረጀች ይያላችሁ የምትሉ ሰዎች አሉና እንዴት ነው የምታስቡት? የሰው ልጅ እድሜ ቆሞ አይጠብቅም። በነገራችን ላይ ጂጂ ትላንትም ዛሬም ወደፊትም ውብና ቆንጆ ማራኪ ስብዕና ያላት ውስጧ ደስ የምትል በቃ በኢትዮጵያ ህዝብ ተስላ የተቀመጠች ሴት ናትና በጣም የምንወዳት የምንናፍቃት እኛ። የሰው ልጅ እንግዲህ እድሜ እየሄደ እየጨመረ ይሄዳልና የሰው ልጅ ይለወጣል። ረጅም ጊዜ ሆኖናል ጂጂን ካየናት ከሚዲያ ላይ ማለት ነው። እንግዲህ ከዛም አንጻር ይመስለኛል የብዙዎቻችን አንዳንድ አስተያየቶች እየሰጠን ያለ ነው። በነገራችን ላይ ጂጂ ኢትዮጵያ ገብታለች የሚባለው አንዳንድ ሰዎች እንዳትሸወዱ፣ ጂጂ ኢትዮጵያ አልገባችም። ያው ከፍቅራችን ካድናቆታችን የተነሳ ጂጂን የምር ናፍቀናታል ማለት ነው። እኔ ሁሌም እንደምመኘው እግዚአብሔር አምላክ ጂጂን ወደ ሀገሯ አምጥቶ አስገብቷት ከምትወደው ከምትናፍቀው ከናፈቋት የኢትዮጵያ ህዝብ ጋር በአንድነት በጋራ በቃ ፍቅራቸው ምን ያህል ድረስ እንደሆነ እንድታይ ይህን እድል ለእሷም ለአድናቂዎቿም ለእኛ ላጠቃላይ ለኢትዮጵያ ህዝብ እንዲሰጠን እመኛለሁ። በጣም ነው የምንወዳት፣ እጅግ በጣም የምንናፍቃት አርቲስት ናት ጂጂ ማለት ነው። እንግዲህ ታይታ ወዲያውኑ ከመድረክ ላይ የወረደች ናት። ነገር ግን ስራዋ ዘላለም በልባችን ውስጥ ኖሮ ዛሬ ከደራሲያን እንዲሁም ጸሐፊያን የተለያዩ ሰዎች ስለ ጂጂ ሲጽፉ ስናይ እጅግ በጣም የሚያስደንቅ ነገር ነው እና ጂጂዬ እባክህ እንወድሻለን፣ እናከብርሻለን። ሰላምሽ ባለሽበት ሁሉ ሰላም ሁኝልን። እንግዲህ እግዚአብሔር አምላክ ለሀገርሽ ያብቃሽ እንላለን። ለዛሬ የነበረን ቆይታ ይህን ይመስላል። ማርሴል ቲዩብ ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለዋን በመጫን እንዲሁም ደግሞ ቤተሰብ የሆናችሁ ሀሳብ አስተያየታችሁን በኮመንት ማስቀመጫ ላይ እንድታስቀምጡልኝ በአክብሮት ትጋብዛችኋለሁ። ሌላም በሌላ ቀን ማለት ነው እንግዲህ በሌላ ቪዲዮ እስከምንገናኝ ለዛሬ መልካም ጊዜ። ይህ ማርሴል ቲዩብ ነው። አመሰግናለሁ።